እንዳልተተገበረና የፌደራሊዝሙ አለ መተግበር ደግሞ ያው አገሪቱ ላይ ምን አይነት ምስቅልቅል እንዳመጣ ለፌደራል ስርዓቱን በአግባቡ አለ መተግበር ትልቁ ማነቆ ሆኖ የነበረው ደግሞ የዲሞክራሲያዊ ስርዓት አለ መኖር እጥረት ቢያንስ ቢያንስ ግን ሁሉም ክልሎች ዲሞክራቲካሊ የሚሆን የዲሞክራሲያዊ በሆነ መንገድ ቢያንስ በራሳቸው ልጆች ግን የመተዳደር በቋንቋቸው የመጠቀምን እንትን ተጎናጽፈዋል ተብሎ በሚነገርበት ሁኔታ ነው እንግዲህ አሁን አብዲ ቀደም እንዳለው የሶማሌ ክልል ነዋሪዎች በራሳቸው ከተማ በራሳቸው ቋንቋ በራሳቸው ባንክ ቤትና ማንኛውንም አገልግሎት የሚያገኙበት ቦታ ላይ አስተርጓሚ ፍለጋ ሲሰቃዩ ከመአይት በላይ የሚያም ነገር ያለ አይመስለኝም። ይሄ ራሱ ለፌደራሊዝሙ ባግባው ያለ መተግበር ትልቅ ማሳያ ሆኖ ሊወሰድ የሚችል ይሄ ጥሩ እንደው ይሄ ግን ጉዳይ እኮ ሁሉ ቦታ አይደለም። ለምሳሌ ትግራይ ብትሄድ በትግርኛ ነው የምትተዳደረው ማለት የፌደራል እንትሎ ተቋማት በሙሉ። ለምንድን ነው ሶማሌ ላይ እንደዛ የማይሆነው? እሱ ወደ እሱ እየመጣው ነው እንግዲህ ትግራይም ላይ ይሁን በተለይም የተለያዩ ቋንቋዎች የስራ ቋንቋ ብለው በራሳቸው ቋንቋ የሚጠቀሙ እንደ ኦሮሚያ እንደ ትግራይ አንዳንድ ቦታዎች በራሳቸው ቋንቋ ይጠቀማሉ። አንዳንድ ቦታዎች እንደ ደቡብ ምናምን ያሉ ቦታ ላይ በአማርኛ ይጠቀማሉ። ግን አሁን የሶማሌን ክልል ብዙ ስለምን ማለት ክልል ባላቅም፣ ግን የሶማሌ ክልል ካወየው ቋንቋውም በጣም ትልቅ ቋንቋ ነው። ብዙ ቋንቋውንም የሚያዳብሩ ብዙ ምሁራኖችም ከነ ችግሩ ያለው ክልል ነው። እንደዚሁም ደግሞ እንትንም ማህበረሰቡ አንድና የሚተዋወቅ ትልቅ የቋንቋና ግብይት እንደውም ከሌላውም ሶማሌም ጋር ክልሎችም ጋር ስታየው በህዝብ ቁጥርም ስታየው ከትግራይ የሚያንስ እንጂ በብሔርም ደረጃ ሶስተኛ ላይ እና ምናምን የሚደረስ የሚሆን እና እንዲህ ባለበት ሁኔታ በቋንቋው አለመጠቀም መቻሉ የሚያሳይህ ለዛ አካባቢ ማህበረሰብ ለዛ አካባቢ ስል ኖት ኦንሊ የሶማሌን ክልል እያልኩ አይደለም፣ ከሶማሌ ጋር አጎራባች የሆኑ ክልሎች ላይም ወደ ምስራቁ አካባቢ በሌላው የኢትዮጵያ ማህበረሰብ ክፍል በተለይም ደግሞ ይሄ ስውር መንግስቱም ይሁን መንግስት ላይ የተቀመጠው አካል የሚያየው አመለካከት በጣም በእኩል እንትንነት ሳይሆን ቅድም የሶማሌዎቹ መፈክሩ እንትን አብዲም የጠቀሰው ነገር ነበረ። እስከ ቅኝ ግዛት ብለው እስከ መናገር የደረሱበት ምክንያት አንዱ ትልቁ ማሳያ ይሄ ነው። በራስ ሀገር በራስ ክልል ተወልደ ባደግበት ቋንቋ መጠቀም ሳትችል ከተለያየ ሀገሪቱ ክልሎች የሄዱ ሰዎች የራሳቸውን ባህል አድርገው ሰርቪስ እንኳን አንተ ከፍለ በላቸው አንተ በአንተ ታክስ መንገንዘብ ነው እነሱ ደሞዝ የሚከፈላቸው። አንተ እየከፈልካቸው እንኳን በቋንቋቸው በቋንቋ ሰርቪስ ሰጥተው እነሱም ደሞ ለሰሩበት ማግኘት የሚገባቸው ነገር ቤዚክ ነገር እንዳታገኝ ከማድረግ በላይ ለፌደራሊዝሙ አለመስራት ከዚህ በላይ ማሳያና ፕላስ ለዛ አይነት አካባቢ ሰዎች እና ማህበረሰቦች ላይ ደግሞ ያለው ጭቆናና ተጽዕኖ ምን ያህል ከሌላው የከፋና የከበደ መሆኑን እንዳንድ ማሳያ መውሰድ የሚቻል ይመስለኛል። ጥሩ፣ በጣም የሚገርም ነገር ነው። እኔም ይሄ ጉዳይ የሚያስታውሰኝ ኮሎኒያል የሆነውን ስትራክቸር ነው የሚያሳየው። ማለት ልክ አንተ እንደዚህ ነው የሚያደርጉት ማለት አንድ ሀገርን ኮሎኒ ሲያደርግ የሚያደርጋቸው ነገሮች ናቸው። አሁን በዚህ በሶማሌ ክልል እየተመለከትን ያለ ነው እና ይሄ በጣም የሚያሳዝን ነገር ነው እና ማለት ይሄ ነገር መቀየር ያለበት እንደሆነ ሁላችንም የምንተማመን ይመስለኛል። ለምን ያልተቀየረው ማለት የሶማሌ ሕዝብ ቢሮክራሲውን ስለማይፈልገው ነው? ቢሮክራሲ ውስጥ መግባት ስለማይፈልግ ነው? ለምንድነው ቢሮክራሲውን ሊቆጣጠር ያልቻለ በራሱ ክልል ውስጥ? እና ደግሞ ይሄ እንዲሆንስ ምን መደረግ አለበት? እሱንም ጠቅለል አድርግና ያዘው አንድ ሌላ አርዕስት ስለሚቀረን ብዙ ሰዓቱን እየሄደ ስለሆነ መሐባ እዚህ ይህን ጉዳይ ዛሬ አረን 05 ማንሳታቸው በጣም ደስ የሚል ነው። ለምን ብዙ ሰው ላያውቅ ይችላል ምን ያህል መዋቅራዊ መሰረት አድርጎ
ጫናዎችን እና ያሉ ክፍተቶች ምን ያህል እንደሆኑ ብዙዎቹ ላይ ይችላሉ። በደንብ ግን የገለጽከው ጥሩ ነጥብ አለች። 27 ዓመት ራስን ራስን የማስተዳደር ተመልሷል የሚለው በሶማሌ ክልል አልሰራም። ባለፈው ሳምንት የተከሰተው የዶሪያ ግድያም አውትከሙ ነው። የነበረው ፕሮሰስ ያለውን ሁኔታ አንዳንድ የምታገኘውን አውትፑትና አውትካሞች ናቸው እንጂ ክስተት አይደለም። ተከስቶ ይህ ለምን ተከሰተ የሚባል አይደለም። በብዙ ነገሮችን በብዙ አይነት ግፎች ተመዝግበዋል። ያስር ያነሳው አንድ ነጥብ አለ። ህዝቡን ሶማሊያ ህዝብ ኢትዮጵያ እንደ ቀይ ገዢ ሀገር አድርጎ እንዲታይ ማድረግ። ጅግጅጋ ወቻሌ የምትባል ከተማ 7 ኪሎ ሜትር ናት በሶማሊላንድ በኩል ያለው እና አንዳንድ ለግብይትም ሰው እዛ ይሄዳል። እዛ ያሉት ባንኮች የሚሞላው ቅስ በሶማሊኛ ነው እና አንዳንድ ጊዜ ጓደኞቻችን እዛ ስንሄድ ፖለቲካ ምንም ማያውቀው ይጠይቃል፣ ለምንድን ነው እዚህ ሶማሊኛ እንድሞላ የተፈቀደው? እኛ ለምን አይፈቀድም? እኛ ጋር 7 ኪሎ ሜትር ነው። አንድ ወንድም እዛ አንድ ወንድም እዚህ ያለበት ሁኔታ አለ። ሌላውን የጸጥታ አካላት ላይ ኢቭን እዛ ቦርደር ላይ ስትገባ ፌዴራል ፖሊሱ ምን ያህል እንደሚያገላታ በጣም እስከ ራስን እስክጠለ ድረስ ስትሄድ ስትመለስ ሶማሌ እና ሌላ ነን ሶማሌ ጓደኛ አብራችሁ ከሆናችሁ ያኛው ያልፋል፣ ሶማሌውን አያሳልፍም። ይፈትሻል፣ ይበረብርሃል፣ ታውቀ ይጠይቃል፣ ያንገላታል። ባለፈው አፋር እና ሶማሌ ድንበር የነበረው ሁኔታዎችን መከላከያ እንደ መከላከያ ህገ መንግስቱ የሰጠው የህዝቦችን መጠበቅ መብት አለ። መከላከያው ጦርነቱ ሲከሰት ሶማሌ ህብረተሰብን ሰብስቦ በኦራል ጭኖ ከዛ አውጥቶ ወደ ሶማሌ ክልል ወስዳቸዋል ብሎ ይወስዳል። አስብ። ኢትዮጵያዊ ይህን የሚል ህዝብ መከላከያው ዩኒፎርም አድርጎ ህጋዊ ኃላፊነት ኖሮት ከመጠበቅ ይልቅ ጭኖ ህፃናትና ሴቶችን ከቦታው ወስዶታል። ማንም ሰው ሶማሌ ያለ ሰው ይህንን ጥያቄ ይህንን ፒክቸር ሳ ሁሉ ጥያቄ ውስጥ ትገባበታል። ይህ ሀገር አገሬ ነው ብለህ ታስባለህ? ህፃናትና ሴቶች ና ሲቪሊያንስ መጠበቅ የነበረበት ጭኖ ወስዷል። እና ቅድም እንዳልከው ባለፈው 27ም ብዙ ግፎች ተከስተዋል። እና አጠቃላይ የዶሪያ ክስተት የባስ ቁጣ እንዳነሳ ያደረገው ዶሪያ ብዙ የሴቶችን ተሳትፎ ትሰራ ነበር። ከስራዋ ውጭ ሰብአዊ እርዳታ ትምህርት ቤት ነበራት። በአንበብና መጻፍ ማይችሉ ትላልቅ ሴቶችን ቪዥን አካዳሚ ይባል እንዲያነቡት የሚያደርግ በሶማሊኛ ስታስተምር ነበር። ያንን ፕሮፖዛል አይቶ ነው አሜሪካ ወደ ማንዴላ ሊደርሺፕ ፌሎውሺፕ ሄዳ ነበር በ2021 አሜሪካ ዩኒቨርሲቲ ያወጣና ያን ያህል ሴቶች የተጎዱበት ሴቶች ብዙም አልተማሩም የምንለውን ያን ያህል ተሳትፎ የነበራት ሴት በጠራራ ፀሐይ አንድ ፖሊስ አየርፖርት ውስጥ ይህን ግድያ ሲከሰት ድንበር ላይ ያሉ መከላከያና ፌዴራል ፖሊሶች ምን ያህል ሰው ይገሉታል? አይታወቅም ቁጥራቸው ምን ያህል እንደሚገሉት። ቢ ኤቭሪ ናይት ኤቭሪ ዴይ ብዙ ሊገሉ ይችላሉ። ኤርፖርት ሲከሰት ሌላው ድንበር ላይ ያሉት አይሶሌትድ ነው ክልሉ። ሌላው ክልሉ ከሴንተር ጋር ከማዕከል ፖለቲክስ እና ሚዲያ ጋር ላይ ደግሞ ያለው ግንኙነት በቋንቋም በምንም ትኩረት የማይሰጥበት ሁኔታ ነው ያለው። ታንክስ ጋድ የዶሪያ ክስተት ላይ ትንሽ መነጋገሪያ ሆኖ አይተናል።
በአማርኛም በሌላ ሚዲያዎች ላይ እሱም እንደ ፖስቲቭ እንወስዳለን። እና ብዙ ችግሮች አሉ በፌዴራል ኢንስቲቱሽኖች ላይ ወደፊት ምን መሆን አለበት? አንደኛ ይሄንን ክስተት የነ ሙስተፌና የሶማሌ ክልል መንግስት አጥፍቷል። ምንም እንዳልሆኑ መዋቅርም እንደሌለ ለራሳቸው እንጂ ለማንም እንደማይሰሩት በግልጽ ህዝቡ እምነት ያጣበት ሁኔታ በግልጽ ወጥቶ የተናገረበት አለ። የሰው ልብም እንደዛ ነው ያመነበት። በቃ ይሄ ምንም ምን ሰዎች ምንም አይደሉም። እንደ ብልጽግና ከፍተኛ ብልጽግና ማይካል ኮሚቴ አባል ነበረች። እንደ ብልጽግና ምንም እንዳልሆነ ራሱ የራሱ አባላትን መጠበቅ ማይችል አገሪቱ የብልጽግና አባላት በሰላም ገብቶ መውጣት ማይችልበት ሁኔታ አለ። ሌላውን ይከረና አጠቃላይ ያለው ወደፊት ደግሞ ፕሮፖዛሎች ቀርበዋል። አቶ ፈይሰል ሆምሌ 5 ነጥቦችን አቀርበዋል። ካውስ ፎር ሶማሊ ኮንግረስ አቀርበዋል። አንደኛ የፌደራል ሰጥታ ኃይሎች የክልሉ ህዝብ ይሳተፍ ወይስ እዛ ክልል ቋንቋ ተናጋሪ ይሆኑ ለክልል ህብረተሰብ ባህልን ቅርበት ያላቸው የሚያውቁ ሰዎች መሆን አለበት እንጂ አሁን ያለው መቀጠል የለበትም። የመጀመሪያ ነጥብ ሁሉም ተስማምቶ ያደርጋሉ አያደርጉም ንቃት አላቸው አሁንም በፈለጉት ያደርጋሉ የሚል ነው። ኢቭን እነ ሙስተፌ የገጠማቸው ከፍተኛ ችግር ቀብረ ስነ ስርዓት አይፈጸም ነበር ሶማሌ ስፔስፋ ማለት ፍርድ እስኪናገኝ ድረስ። ፍርድ ሲባል ጆሃሪ ገዳዩ አንዱ ነው፣ ግን አጠቃላይ ሶማሌስ ፍርድ ማግኘት አለበት። ከዚህ ፌደራል ተቋማት ላይ የሚደርሰን ጫና እና የሚደርሰን ግድያ ስርቢያ ፍትህ ማግኘት አለብን። እስኪናገኝ አይቀበርም ብሎ በግድ ነው የቀበሩት። ያህልም ራሱ የነበረ ራሱ የቻለ ችግር ፈጥሯል። ለምን ተደናገጡ? መጀመሪያ ክልሉ እንዳለ ተነስቷል። የተደናገጡበት ሁኔታ አለ እና ይህንን ሁለተኛ ደግሞ የፌደራል ኢንስቲቱሽናላይዝ በሆነ መንገድ ይሄ ጥናት ይደረግ። ክልሉ ውስጥ ያሉት ፌደራል ተቋማት ሳይሆን በፌደራል ደረጃም ያሉት ተቋማት ራሳቸው ማጣት አለባቸው። የሀገሪቱ አንድ አካል የማይሳተፍበት ፖሊሲ አዋጡን አንተ ሆነ ሌላው የማይሳተፍበት አገር ሆኖ መቀጠል አልችልም። ጥያቄዎች ነበሩ፣ አሁንም አሉ። ይሄን ጉዳይ ደግሞ የተካተለ ነው። ምን አይነት ፍርድ ያገኛል? አንድ ፍራቻ አለ ልንገርህ፣ በዚህ አጋጣሚ ልንገራችሁ። ፍራቻው ምንድን ነው? ፌደራል ፖሊስ ይሄ ጉዳይ በፌደራል ደረጃ ይታያል፣ ፌደራል ፖሊስ አባል ስለሆነ ብሎ ወስዷል። ባለፈው ተከስቷል እንደዚህ አንድ ሁለት ፌደራል ፍርድ ቤት እንወስዳለን ብሎ አዲስ አበባ ይወስዱታል። አዲስ አበባ ወስዶ ወደ አማራ ክልል ፖሊስ ሌላ ክልል ቀይሮ ወደ ስራ ያስገቡታል። ወይስ በሶማሌ ፍርድ ቤት ይታሰር ይፈረድ ቢባልና ተፈርዶ እዛው እስር ቤት ገብቶ ከአካባቢው ደብዳቤ ተጽፎ ይቀይርልን እስር ቤት በዛው አካባቢ እንዲጨርስልን ብሎ እንደገና ይፈቱትና ብዙ ከፍተኛ ትኩረት እየተደረገ ነው ይሄ ጉዳይ እንዴት ይፈቱታል። ሌላ ጠቅላይ ሚኒስትርም እስካሁን እንደ የተናገሩበት ሁኔታ ይታያል። አንደኛ የብልጽግና አባላቸው ነው የድርጅታቸው አባል ምክር ቤት አባል ናቸው። አሜሪካን ኤምባሲ ያወጡት መግለጫ አይተናል። እስካሁን ተመርቷል እና ስቲል እንደ ሀገር ብዙ ችግሮች አሉበት። አንዳንድ ህብረተሰብ ምናገበት ልክ ባለፈው የነበረውን የታሪክ ትውስታን ይዞ እንቀጥላለን የሚል አስማሚ አለ፣ ግን መቀጠል አይችልም። መስካከል ያለ እናያለን። ጥሩ ነው ዶክተር። ይሄ በጣም እንትን ነው፣ እኛም እንከታተላለን። በሌላ ጊዜም ይሄን ጉዳይ አንስተን መነጋገር ይኖርብናል። በጣም ቁልፍ የሆኑ ጉዳዮች አሉ። በተለይ ደግሞ እነኚህ ነገሮች እንዲቀየሩ ማህበረሰቡም ክልሉን የሚያስተዳድሩት አስተዳዳሪዎች ላይ ጫና መፍጠር መቻል አለበት። ያንን ጫና ለመፍጠር ራሱን ማደራጀት ይኖርበታል። አክቲቪስቶች ፓርቲኩላርሊ እንደዚህ አይነት ችግሮች ላይ ብቻ የሚያተኩረው የሚሰሩ አክቲቪስቶች ያስፈልጋሉ። እና ብዙ ጊዜ ያለው ችግር ምንድነው? ይሄ ሲስተማቲክ በሆነ መንገድ
እነዚህ ነገሮች እንዲቀየሩ ጫና የማድረግ ስራ ያለ መስራትም ችግር ነው እና የክልሉ ውስጥ ያሉ አክቲቪስቶች እነኚህ ጉዳዮች እንዲቀየሩ ተከታታይ የሆነ ጫና ማድረግ መቻል አለባቸው። ተከታታይ የሆነ እንቅስቃሴዎችን ማድረግ ይኖርባቸዋል። ብዙ ጊዜ እኛ አካባቢ ላይ የሚታየው ምንድነው? አንድ አይነት ነገር ይጀምራል። ከዛ በኋላ ስልጣን ላይ ያሉት የተወሰነ ነገር ያሳዩሃል። ከዛ በኋላ ሰው ይሄ ንዴቱ ምናምኑ ከበረደ በኋላ ወደ ቀድሞ የሚመለስበት ሁኔታ አለ። ያ ነገር ነው መቀየር ያለበት እና የሚፈለገው ጎል ተቀምጦ እዛ ጎል እስከሚደረስ ድረስ ኮንቲኒዩስ የሆነ ትግል ማድረግ ያስፈልጋል። እነኚህ ነገሮች መቀየር ያለባቸው ነገሮች ናቸው። የሶማሌ ህዝብ በራሱ ክልል ውስጥ እንደገና አስተርጓሚ የሚፈልግበት ሁኔታ በፍጹም ሊኖር አይገባም። ተቀባይነት ያለው ነገር አለ እና እናውቃለን ከሰሜን ምናምን ከመካከል ሄደው እዛ ሀገር ለ50 ዓመት ኖረው ቋንቋውን የማይናገሩ ብዙ ሰዎች አሉ። አብዛኛዎቹ የልጅ ልጆቻቸው እዛ ተወልደው የልጅ ልጆቻቸው ራሱ ቋንቋውን የማይናገሩበት ሁኔታ አለ። እንደገና ደግሞ ተወልደን ባደግንበት ሀገር ምናምን እያሉ የሚፎክሩበት ሁኔታ አለ። ተወልደህ ካደግክበት የህብረተሰቡን ባህል ቋንቋ ማወቅ ያስፈልጋል። እና እንደዚህ አይነት ትልቅ ችግሮች እንዳሉ ይታወቃል። ይሄንን ጉዳይ ወደፊትም የምናነሳ ይሆናል። ግን አሁን ሰዓቱም እየሄደብን ስለሆነ አንድ ተጨማሪ ማርስት ስላለን ወደዛ እንሸጋገራለን። እንግዲህ ከመሸጋገሪያ ሲግኒቸር በኋላ ተመልሰን እንገናኛለን። ጥሩ ውድ አድማጮቻችን ተመልሰናል። ቀጣዩ እንግዲህ የሰሜኑን ጦርነት ዙሪያ የሚያጠነጥን ጉዳይ ይሆናል። እንግዲህ ሁላችሁም እንደምታውቁት በሰሜኑ ጦርነት በጣም በከፍተኛ ሁኔታ እየተካሄደ ነው ያለው። በአንድ በኩል ለድርድር ተብሎ ከሁለቱም ወገኖች ተወካዮች ወደ ፕሪቶሪያ ሳውዝ አፍሪካ የተላኩበት ሁኔታ አለ። እነሱ እዛ እየተወያዩ ባሉበት በጦር ሜዳው ላይ ግን እንደው ከመቼውም ጊዜ የበለጠ ከፍተኛ የሆነ ጦርነት እየተካሄደ እንዳለ እየተመለከትን ነው። የጦርነቱን ሂደት አስመልክቶ የተለያዩ መረጃዎችን እየሰማን ነው። በአንድ በኩል እርስ በርሳቸው የሚጋጩ መረጃዎችን እየሰማን ነው። በአንድ በኩል መንግስት ዋና ከተማዋን መቀሌን ለመቆጣጠር ደርሷል፣ አንዳንድ ጊዜም ተቆጣጥሯል የሚሉ የተለያዩ መረጃዎችን እየሰማን ነው። በሌላ በኩል ደግሞ ህወሓት ወይም ቲዲኤፍ ኃይሎች የመልሶ ማጥቃት እርምጃዎችን እየወሰዱ በተለያዩ ቦታዎች ላይ ከፍተኛ ጉዳት እያደረሱ እንደሆነ የሚገልጹ መረጃዎችም እየሰማን ነው። በትላንትናው ዕለት የቲዲኤፍ ዋና አዛዥ ጀነራል ታደሰ ወረደ የዋና ዋና የተባሉ ስትራቴጂካል የሆኑ ቦታዎችን እስካሁንም አልለቀቅናቸው፣ ከተሞችን ነው የለቀቅንላቸው፣ ያ ማለት ግን የኛ ኃይል ተዳክሟል ማለት አይደለም የሚል መግለጫ የሰጡበት ሁኔታ አለ። አሁንም እንግዲህ የተለያዩ ቦታዎች ላይ የኤርትራና የኢትዮጵያ ወታደሮች ተከበዋል የሚሉ መረጃዎች እየወጡ ነው። በሌላ በኩል ደግሞ እንግዲህ መቀሌ ኤርፖርት ደርሰዋል፣ መቀሌ ኤርፖርት ተይዟል፣ እንደውም መቀሌም ተይዟል የሚሉ መረጃዎች ሲወጡ እያዳመጥን ነው። እንግዲህ ያው የመረጃ የፕሮፓጋንዳውም ጦርነት ልክ እንደ ጥይቱ ጦርነት በጣም የተፋፋመበትን ሁኔታ እየተመለከትን ነው። በሌላ በኩል የዓለም አቀፉ ማህበረሰብም ይህንን ጦርነት ለማስቆም የሚያደርጋቸው እንቅስቃሴዎች ትንሽ ኢንቴንሲቭ እየሆኑ የመጡ ይመስላል። እንግዲህ አንዳንድ ሁኔታዎች ስንመለከት ከአሜሪካ በኩልም እንዲሁም ደግሞ ከአፍሪካ
አንድነትም በኩል የተለያዩ ቅስቀሳዎችን ያያየን ነው። አሜሪካ ይሄንን ጦርነት ለማስቆም ከተለያዩ ተጽኖ መፍጠር ይችላሉ ከምትላቸው አካላቶች ጋራ ንግግር ያደረገች ያለችበት ሁኔታ አለና እንዴት ነው አሁን ለማንሳት የፈለኩት እንድንወያይበት የሚፈልኩት ነገር በተለይ ይሄ የዓለም አቀፉ ማህበረሰብ አስመልክቶ እስካሁን የምንላቸው ነገሮች አሉ። ማለት የዓለም አቀፉ ማህበረሰብ በዚህ ጉዳይ ላይ ፌል አድርጓል። በጣም ትልቅ ብላንደር ነው ያደረገው። ምክንያቱም 5 ወር ሬላቲቭሊ ሰላም በነበረበት ጊዜ ማድረግ የሚገባውን ነገር ባለማድረጉ ጦርነቱ እንደገና የተቀሰቀሰበት ሁኔታ አለ እና አሁን ደግሞ እንግዲህ ከተቀሰቀሰ በኋላ አንዳንድ ነገሮችን እያየን ነው እና አሁን እያየን ያለ ነው የዓለም አቀፉ ቃሴ ኢንቴንሲቲው እንዴት ነው የምትመዝኑት የሚለውን ነገር እንድናይ ነው። በተለይ ያሲር በዚህ ጉዳይ ላይ ሐሳቦች ነበሩት። ኦኬ ተመልሷል። ምናልባት ጥያቄን ሰምተዋል? አይ እየሰማሁ ነው። አጋጣሚ ቴክኒሻናችን እንትን ብሎኝ ነው እንጂ ያለው ነው። ኦኬ ጥሩ። እስኪ እንግዲህ በዚህ በኩል ያለን አስተያየት ማለት የዓለም አቀፉ ማህበረሰብ በዚህ በአሁኑ ሰዓት ከቀድሞ የተለየ አይነት እንቅስቃሴ እያደረገን የሚሉ ነገሮች አሉ። አንተ ያንን ነገር ኤክስፒሪየንስ አድርገዋል? አዎ፣ ከበፊቱ በተሻለ ጠንከር ያለ ነገር እያደረጉ ለመሆኑ ብዙ ማሳያዎችን ማቅረብ የሚቻል ይመስለኛል። በተለይም የአሜሪካ መንግስት ያው እንደምታውቁት ከመጀመሪያውም የአሜሪካ መንግስት በዚህ ጉዳይ ላይ ቮልቭድ የነበረው የተለያዩ የሆርን አፍሪካ ልዑክ እንትን 2-3 ሰዎች ተቀያይረው ማይክል ሃመር ላይ ደርሰዋል። እንደምታስታውሰው ሞአባ ፌልትማን የሚባሉት በነበሩበት ጊዜ አምባሳደሩ የትግራይ ኃይል ወደ አዲስ አበባ እየተቃረበበት በነበረ ሰዓት የሰጡት ኢንተርቪውም ነበረ። ኢንተርቪዎቻቸው ላይም ያሉት አሁን እንደምንም ብለን የትግራይያንን አሳምነን ፑሽ እያደረግን ነው ወደ ኋላ ወደ ትግራይ እንዲመለሱ፣ ከዛ በኋላ የሰላም ሴሴሽን ኦፍ ሆስቲሊቲ እንዲደረግ እናደርጋለን ምናምን የሚሉት ነገሮች ነበሩ። ያው በምዕራባውያኖቹም ጫናም በተለያየ ነገር ተደማምሮበት ብቻ የትግራይ ኃይል ከዛ በኋላ ከተመለሰ በኋላ ሪሌቲቭሊ ሰላም የሚባል አንድ 5 ወር ጊዜዎች ነው የነበሩት። በዛ መሀል የዓለም አቀፍ ማህበረሰቡ ያው ኢሮፒያን ዩኒየን እንደዚሁም ደግሞ የአሜሪካ መንግስት የተለያየ ጫና አድርገው ነገሩን በሰላም የመቋጨት እድሉ ሰፊ ነው። የኢትዮጵያ መንግስትም በወቅቱ ስለ ሰላም ብዙ ፍላጎትና ዝግጁነት እንዳለው የተኩስ አቁም ስምምነትም አድርጌያለሁ ያለበት ሁኔታ ነው የነበረው። በዛ አይነት ሁኔታ ላይ ተስፋዎች እየተደረጉ ነው የነበረው። ያ ተስፋ በሚፈለገው መልኩ ሳይሄድ ቀርቶ ጦርነቱ እንደገና የተጀመረበትን ሁኔታ አይተናል። ያንን ጦርነት መጀመሩን ተከትሎና ደግሞ የጦርነቱ ኢንቴንስ እንትኑ በጣም በጨመረ ሰዓት እና አሜሪካ አሁን ላይ የተለያዩ የዓለም ማህበረሰብ እና ኢቨን የአሜሪካ የዩኤንዋን ሴትዮ ብንወስድ ስሟን ለጊዜው ረሳሁት፣ ባለፈው መግለጫ ሰጥታ ነበር በዚግ የተደረገ የዩኤን ስብሰባ ላይ በቻይና እና በእንትን ምክንያት እንትን ውሳኔ ላይ ላይደረስ ቻለ። ግን ብስጭቷን ስትገልጽ ሴትዮ ብስጭታቸውን ሲገልጹ የሚያየንበት ሁኔታ ነው የነበረው። ጉቴሬዝም ከሌላ ጊዜው በተለየ የኢትዮጵያ ሶሻል ፋብሪኩ እየተበጣጠሰ እንደሆነ ከቁጥጥር ውጪ እንደሆነ በአስቸኳይ የተኩስ አቁም ስምምነት መደረግ እንዳለበት ምናምን ጠንከር ያለ ንግግሮችን ሲናገሩ ነበረ። ብሊንከንም የተለያዩ የአፍሪካ መሪዎችን እንደዚሁም ደግሞ በቅርቡም ትናንትና ነው መሰለኝ የኤምሬቱንም ንጉስ በዚህ ዙላ ላይ እንዳነጋገሩና ሁሉንም አይነት የኢትዮጵያንን እንደዚሁም ሌሎችን እዚህ ጦርነት ላይ በቀጥታ የሚሆን በተዘዋዋሪ ኢንቮልቭድ የሆኑ ኃይሎች ወይንም ደግሞ ተጽዕኖ ሊፈጥሩ ይችላሉ የሚባሉትን ኃይሎች የማናገር እንትን ማለት ይሄኛውም ስብሰባ እንዲደረግ ከበስተጀርባ አሜሪካ ብዙ ግፊቶችን ስታደርግ ነው የነበረው። አሁን ሳውዝ አፍሪካ ላይ እየተደረገ ያለውን ስብሰባ አስመልክቶ እንደዚሁም የአሜሪካ ከታዛቢነትን ባለፈ ሚና ስብሰባው ላይ ማላት ተብሎ እስከ መነገር የደረሰበት የአሜሪካን የተለያዩ ሴኔተሮችም በአስቸኳይ ቢያንስ ሴሽን ኦፍ ሆስቲሊቲ በዚህ ስብሰባ ተፈርሞ መውጣት አለበት። እንደውም ዛሬ ራሱ ብሉምበርግ ያወጣው እንትን ላይ ይሄ ስብሰባ ማይሆን ከሆነ አሜሪካ ወረስት ለሆነ ነገር የባይደን አስተዳደር መዘጋጀት አለበት በኃይል ይሄ ነገር ያው እነሱ አንድ እያስፈራቸው ያለው ነገር ከረሃቡ ከምኑ ሂማኒታሪያን እርዳታዎች በአግባቡ እየገባ ካለመሆኑ
ባሻገር ደግሞ አሁን በተለይም በኤርትራና በኢትዮጵያ ሀይሎች ተያይዘዋል በሚባሉት አካባቢዎች ላይ እየደረሰ ያለውን አትሮሲቲ ያዩ ስለሆነ ይሄ ነገር በቀጠለ ቁጥር ብዙ ሰዎች ለብዙ ልክት ይደረጋሉ የሚሉም እጅግ በጣም ስጋት ላይ ስላሉና ከዚህ በፊትም የትግራይ ኃይሎችን ወደ ኋላ መልሰን ያንን ማድረግ የሚገባንን የሰላምን ማምጣት አልቻልንም በሚልም ይመስላል ከሌላው በተሻለ እጅግ በጣም ጠንካራ ያሉ የሆኑ ዲፕሎማሲ ቃላቶች እንደዚሁም ሁሉም በሚባል የተለያዩ በሂማን ራይት እንት ላይ የሚንቀሳቀሱትም ሂማን ራይት ዎች የሚሆኑ እንደ ሆሎኮስት ሙዚየም የተለያዩ ምንድነው መግለጫዎችን እያወጡና ቢያንስ ይሄ ድርድር የቶክስ አቁም ስምምነት የተፈረመበት እንዲሆን ጫና ያደረጉ እንደሆነ የሚያሳዩ ብዙ ምልክቶች አሉ። ጥሩ ጫና ያደረጉ እንደሆነ ግልጽ ነው። እንደውም ዛሬ መንግስት ያወጣው መግለጫ ነበር እና ይሄ ጫናቹን አቁሙ እንደውም ካንዳንድ ሀገራት ጋር ያለኝን ግንኙነት እንደገና እንዳጤን እየተገደድኩ ነው እና ይሄ ጫና ተገቢ አይደለም የሚል መግለጫ ያወጣበት ሁኔታ አለ። ግን ለጫናው ደግሞ አንንበረከክም የሚል ነገር አለ እና በአንድ በኩል እንግዲህ ይሄ ነው። በሌላ በኩል ደግሞ ያው ከዚህ ድርድር ብዙ ሰው ብዙ ነገር እየጠበቀ አይደለም። ምናልባት መንግስትም ራሱ ምን ያህል ነው ሲሪየስ ሊወሰደው የሚለው ነገር ራሱ በጥያቄ ላይ የሚገባ ነው። ምክንያቱም ለምሳሌ ዋና የተደራዳሪዎቹ ሰብሳቢ የነበሩት ሰብሳቢ ሆነው የተሾሙት ምክትል ጠቅላይ ሚኒስትር ደመቀ መኮንን በስብሰባውም ላይ አልተገኙም እና ሲሄዱም ወደ ፕሪቶሪያ ሲሄዱም ያላቸው ማይንድሴት በዚህ ጉዳይ ላይ ተነጋግሮ የሆነ አይነት ስምምነት ላይ የመድረስ አይነት እንዳልነበረ ከመነሻውም ሲሄዱም የሰጧቸው ስቴትመንቶችም ጠቋሚዎች ናቸው እና በአጠቃላይ ያለው ሁኔታ እንትን ወደ ውጤት የሚያመጣ ነው ብሎ ለማመን በጣም የሚከብዱ ናቸው። ደግሞ እንደ ውጤትም ከሆነ ምን አይነት ውጤት ነው የሚጠብቁት የሚለውን ነገር ከኢትዮጵያ ፌደራል መንግስት ወገን የምንሰማቸው ነገሮች ለመዋጥ በጣም የሚከብዱ ኮረቶች እንደሆኑ ግልጽ ነው። በተለይ ለመዋጥ ማለት ነው እና እነኚህ ሁሉ ባሉበት ሁኔታ እነዚህ ጫናዎች የሚኖራቸው ሚና ምንድን ነው የሚለውን ነገር እንድታዩልኝ ነው። በተለይ ደግሞ ይህንን ነገር ማየት ያለብን ከኤርትራ ካላት ተጽዕኖ አንጻር ነው። እንግዲህ ብዙ ሰዎች በአሁኑ ሰዓት ኢትዮጵያ በኤርትራ ቅኝ ያለችው እስከ ማለት የደረሱበት ሁኔታ አለ። ሉዓላዊነቷ ተደፍሯል የሚል ነገር በጣም ሲነገር እየሰማን ነው። በሌላ በኩል በእርግጥ የኤርትራ ጦር ኢትዮጵያ ውስጥ የገባው ራሱ ማንም ሰው ሳይፈልገው ሳይሆን ተጋብዞ ነው የገባው። ተጋብዞ እስከገባ ድረስ ሉዓላዊነት ተደፍሯል ማለት አይቻልም የሚሉ አሉ። በእርግጥ ኢትዮጵያ ድጋፍ ከሌላ አገር ስታገኝ ይሄ የመጀመሪያ ጊዜ አይደለም። እንደሚታወቀው ከሶማሌ ጋራ በነበረው ጦርነት እንግዲህ እኛ አሁን የሶማሌ ጦርነት እንለዋለን እንጂ በአንድ በኩል የእርስ በርስ ጦርነትም እንደነበረ ነው። ምክንያቱም የሶማሌ ሕዝብና የሶማሌ ክልል ሕዝብና መንግስት የማዕከላዊ መንግስት ጦርነት ነው የነበረ እና በኋላ ነው ነገሩ እየሰፋ ሄደ እና በዛ ጦርነትም የኢትዮጵያ ማዕከላዊ መንግስት የጦር እርዳታ ማለት ተዋጊዎች ማለት ነው ከኩባ መጥተው እንደገና ከየመን ድረስ መጥተው ያኔ የመንም ሶሻሊስትም ስለነበረች በተለይ ደቡብ የመን እነኚህን ሁሉ እርዳታዎች ይዛ ነው ስትዋጋ የነበረው እና በታሪኳ የተመለከትን እንደሆነ ኢትዮጵያ ሁሉም ጊዜ የውጭ እርዳታ እያገኘች ነው ነፃነቷንም ስታስከብር ነፃነቷንም ያስከበረች የሚባለው እስካሁን ድረስ በቅኝ ግዛት አልተገዛችም የሚባለውም እንደዛም እንድትሆን ያው የውጭ ኃይሎች በጣም ከፍተኛ ሚና እንደተጫወቱ ግልጽ ነው። ጣሊያንን ከኢትዮጵያ ያስወጡት የውጭ ኃይሎች ናቸው። ምንም የሚካድ ነገር አይደለም። የእንግሊዝ ኃይል ነው መጥቶ ጣሊያንን
ከኢትዮጵያ ያስወጣው። ከዛ በኋላ በጃዙ ለአስር ዓመታትም ኢትዮጵያን ሲያስተዳድር እንደነበረ ነው። ለዚህም ምስጋና ነው አሁን ይኸው ቸርችል ጎዳና፣ ካኒንግሃም ጎዳና እየተባለ በእንግሊዞች በዛን ጊዜ በነበሩ ጀነራሎች እና ጠቅላይ ሚኒስትሩ የተለያዩ ቦታዎች የተሰየሙት እና ከዛ በዛን ጊዜም እንደዚሁ የውጭ እርዳታ ስናገኝ የነበረበት ሁኔታ አለ። ወደኋላም የተካሄደ እንደሆነ እንደዚሁ ብዙ የሚታዩ ነገሮች አሉ እና የውጭ እጅ ሁልጊዜም ኢትዮጵያ ውስጥ አለ። በተለይ የማዕከላዊ መንግስቱን ለማዳን ሁልጊዜም የውጭ እጅ አለ። ብዙ ጊዜ ግን ያንን የውጭ እጅ ከተጠቀምንበት በኋላ ስለ ራሳችን ግን ስናወራ ያንን ነገር ኢግኖር የምናደርግበት ሁኔታ አለ። ይሄ እንትን ነው እና አሁንም የኤርትራ ኢንቮልቭመንት በግብዣ ስለሆነ ከዚህ በፊት ከነበረው የተለየ አይደለም የሚሉ አሉ። በሌላ በኩል ግን በአሁኑ ሰዓት የኤርትራ ሚና በጣም ከፍተኛ ከመሆኑ የተነሳ ማለት ይሄ ስምምነት የማድረግና ያለማድረግን ነገር የሚወስን ይህንን ስምምነት የማድረግና ያለማድረግ ያለ ኤርትራ ፈቃድ ይሄ ስምምነት ሊደረግ የማይችልበት ደረጃ ላይ ነው ያለ ነው እና በዚህ ደረጃ ላይ ካለን ኤርትራ ከሆነች ይሄንን ነገር ወደ ተፈለገው አቅጣጫ የመምራቱ ኃይል ያላት በእርግጥም ሉዓላዊነት ተደፍሯል የሚለውን ነገር በዛ መልኩ ለማየት የሚቻል ይመስለኛል። እና እንደው የኤርትራን ሚና እንዴት ነው የምታዩት? ማለትም ይሄንን ጉዳይ በሰላም ለመፍታት ካለ ፍላጎት አንጻር እንዴት ነው ይሄ የሚታየው? ማለት ያለ ኤርትራ ይሄ ነገር ሶልቭ የማይደረግ ከሆነ ወይንም ውይይት ውስጥ ራሱ ኤርትራን ኢንቮልቭ ማድረግ ሬሌቫንት አይደለም። ዶክተር በዚህ ላይ አስተያየት አው ሙሐባ ትክክል ብለሃል። ጦርነቱ ማብቂያው መቀሌም አይደለም ፕሪቶሪያም አይሆንም። መቀሌም አይሆንበት ኤርትራኖች ስላሉበት ትግራይ ህዝብ ኤርትራን ግፍና መከራን ስርፊያን ተቀብሎ ዝም አይልም። በቁጭት በንዴት ይታገላል። እንደ ሀገር አሁን ሪኮግናይዝ የሆነ የኢትዮጵያን ማፕስ ላይ ደግሞ ትግራይ የኢትዮጵያ አካል ነው። ሌላ ኃይል ገብቶ ተጋብዟል እንዲህ ነው ሊባል አይችልም። ወራሪ ነው፣ መከላከያ ክልል ደግሞ የራሳቸውን መከላከያ ኃይል አደራጅቶ እየተከላከሉ ነው። ሰው መቀሌን ቢቆጣጠሩ ወደ ከፍተኛ የትግል ያነሳል እንጂ አያቆምም። ፕሪቶሪያም ደግሞ አያቆምም፣ ማብቂያ አይሆንም። ለምን? ኤርትራኖች የሉም አዛ። ዋናው ጦርነቱ ባለቤትም አልተሳተፈው። የሚደራደሩ ሰዎች ኤርትራኖች የሉም እዛ ስል አያቆሙትም። ኢቨን ሴንሴሽን ኦፍ ሆስቲሊቲ ተኩስ ይቆም ብሎ ብልጽግና ተኩስ ለማቆም አይደለም እዛ እንደሄደ እናውቀዋለን። ባይ ዘ ወይ ይህንን ድርድር ከጥቅሙ ጉዳትም አምጥቷል። ከፍተኛ ትንቅንቅ ነው ያመጣው። በዚህ ሳምንት የተደረጉ ውጊያዎች እና የሰማነውን የወታደራዊ ውጤት ከበፊቱ የባሰ ነው። ለምን? ያህንን ውጤት ይቀይራል የሚል ሁለቱንም ከትግራይ ኃይሎችም ከኤርትራና ከብልጽግናና ከሌላው የአላይንስ ጥምር ኃይል የሚባለው ይህንን ሜዳ ላይ ያለውን ሁኔታን እየገመገመ ነበር ወደ ድርድር የሄደው እና የባሰ እልቂት የባሰ ጦርነቱን ከፍተኛ ትልልቅና ከፍተኛ ውጊያዎች እንዲደረጉ አድርጓል። አሁን ያለው የውጊያ ሁኔታውንና አጠቃላይ ያለው ግንባሮች ያሉትን ሁኔታ ድርድሩም ውጤታማ እንዳይሆን ያደርጋል። ለምን? ይከሰታል ተብሎ ቅድም የተናገርከው መቀሌ እንገባለንና መቀሌ እንደገባን ፕሮፖሳል እናቀርባለን የሚል ኃይል ነበር እዛ እንደምንሰማ። አንዳንድ
መስፋት ብቻ አይደለም ኦፍ ኮርስ መረጃዎችም አሉ። ብልጽግና ፓርቲ አንድ የትግራይ ክልል ግዛዊ አስተዳዳሪ ብሎ የሰየመ ዶክተር አለሙ ስሜ የምል በሚዲያ ላይ ያየን ነበር። እንግዲህ ለድርድር ሄደ ቶክስ ለማቆም እና ይህንን ጦርነት እንዴት ወደ ፖለቲካዊ መፍትሄ እናመጣለን ብለህ ስትጠበቅ ዋናው ጥያቄዎች ደግሞ ራስን በራስን ያስተዳደር ክሮ አትግባቢ አንዱ ጥያቄ ሆኖ እያለ ጊዜያዊ አስተዳዳሪ ሰይመሃል ማለት ኦልሬዲ ውጤቱን ታውቃለህ የምትጠብቀውን ውጤት እዛ ያለው ኃይልን ለማስወገድ ነው እና ይህንም እንዲሆን የሚያደርገው ኤርትራ መንግስት መኖሩ እነሱ እስኪሳተፉ ድረስ ወይስ ድርድሩ ወይስ ራሳቸው የሚፈልጉት ነገር እስኪያገኙ ድረስ አያቆም። የትግራይ ኃይሎች በኩል ደግሞ ስናይ ያስር አንስተዋል። በአምነስቲ ኢንተርናሽናልም ይሁን በሌላውም ዓለም አቀፍ ኮሚኒቲ ላይ ሪፖርት እየተደረገ ያለው ግድያዎች፣ ዝርፊያዎች እና ያለው የህዝቡን ሁኔታ ትግራይ ኃይሎችንም ጊዜ የሚሰጥ ነገር አይደለም። እና አይ ቲንክ ዋናው ጦርነቱ ወይስ መቀሌ መግባት ወይስ ፕሪቶሪያ ውጤት እንዳይሳካ የሚያደርገው የኤርትራ መኖር ነው። መኖራቸው ደግሞ ማንም አይክድም። ባለፈው ሳምንት እንዳየነው ይውጣ እንጂ አልገባም ገብቷል አይደለም ጥያቄው። እነሱም ምንም ስራቸው እየሰሩ ነው። ምንም መግለጫ አይሰጡም። አስተያየትም አይሰጡም። እና በጣም ውስብስብ እየሆነ ነው። አንድ ቀን ቀርቶታል። ያው እሁድ ነው ድርድሩ ሊያበቃ ይችላል የሚባለው። ሆኖም ግን ቅድም እንዳነሳችሁት የዓለም አቀፍ ተጽዕኖዎችም እያደገ መጥቷል። አይ ቲንክ በዚህ ሁለት ቀናት ኢቭን አፍሪካ ሀገራት ስለዘብተኛ የነበሩት አፍሪካ ሀገራትም ጠንከር ብሎ የመጡበት ሁኔታ አለ። ስፔሻሊ በኢትዮጵያ መንግስት ላይ ከፍተኛ ቅሬታ የሚያሰሙበት ሁኔታ እያየን ያለ ነው። ሌላም አሁን ወደ የሆነ ሽፍት ነገርም እያየ ነው። እስካሁን የነበረው የትግራይ ተከስቷል ይባል የነበረውን ግድያው፣ ስርቪያው ያለው አትሮሲቲው እንደ ወሬ ነበር ሲና የነበረው አሁን እንደ ግልጽ ዓለም አቀፍ ኮንሰንስ የተደረሰበት ሁኔታ እያየን መከሰቱ ምንም ማንም ዲናይ የማያደርግ እና ኢቭን እንደ ሆሎኮስት ሙዚየሞችን ሪኮግናይዝ ያደረጉበት ሶ ይህንም አዲስ ክስተት ነው። ቅድም ላይ ከኤርትራ መውጣት አለበት እንጂ ኤርትራ አልገባችም የምለውን እንዳለፍን አሁን ደግሞ ትግራይ ተከስቷል ይሄን አልተከሰተም የምለውን ታልፎ ተከስቷል መቆም አለበት ብሎ ኮንሰንስ የተደረሰበት ሁኔታ አለ እና ይህን ሁሉ ዋና ባለቤት ደግሞ ኤርትራ ናት እና ሚናውን ቀላል አይደለም። ከፍተኛ ነው። ጥሩ በጣም አመሰግናለሁ። እንግዲህ ያው ሰፋ ያለ ጊዜ ወስደናል። እስኪ እንደው ጠቅለል ለማድረግ ያሲር አቶ ዶክተር አለሙ ስሜነ የሚመሩት አንድ መንግስት ተቋቁሟል እየተባለ ነው አሁን ትግራይ እንዲያስተዳድር ማለት ነው። ማለት አሁን መንግስት መቀሌን ቢቆጣጠር ይሄ ጦርነት ይቆማል ወይ? ዶክተር አለሙ ስሜ መቀሌ ገብተው ትግራይን ማስተዳደር የሚያስችል ሁኔታ ሊፈጥሩ ይችላሉ? አሚን ጦርነቱ አገር መቀሌን በመቆጣጠር የሚቆም ነው ወይ? እንደው በአጠቃላይ በዚህ ጉዳይ ላይ አስተያየት ስጥበት። ይሄ ጦርነት እንግዲህ ሁሉም ሰው የሚለው ይሄ ጉዳይ በጦርነት ሊያልቅ አይችልም የሚል ነገር ነው። እንግዲህ ሁሉም ሰው እያለ ያለው በተለይ ስለ ጦርነት ስለምንም የሚያውቅ ሰው የከዚህ በፊትንም ልምድ በደንብ አድርጎ የሚመለከት ሰው እና ግን መንግስት አሁን ይህንን ጦርነት እያደረገ ያለው
በጦርነት መጨረስ ይችላልው ብሎ አምኖ ነው መቼም አለበለዚያ ይሁሉ እንትን የሚያደርግበት ምንም አይነት ተጨባጭ የለም። እና እንግዲህ መንግስት እስከ ማቋቋም ድረስ ሄዷል ማለት ነው። እና በርግጥ ይሄንን ከተማ መቀሌን ቢቆጣጠር መንግስት አገር ክልሉን ማስተዳደር ይችላል። እስኪ በዚህ ላይ ያለን አስተያየት ጠቅላላ አድርገን ስጠንና ምናልባት ለዛ ይውልታችን በዚህ መንግስት መቀሌን ቢቆጣጠር ማስተዳደር ይችላል ወይ? ያው ከዚህ በፊት መቀሌን ተቆጣጥሮ ማስተዳደር ሳይችል ቀርቶ ከመቀሌ አይሸናነፉ ሽንፈት ተሸንፎ እንደወጣ ማንም የሚያውቀው ነገር ነው። ግን አሁን ከበፊቱ የተለየ ስትራቴጂ መንግስት የተከተለው ከኤርትራ መንግስት ጋር ሆኖ ወደ ምናልባት አባይተው ከሆነ አላውቅም 130 ምናምን ፔጅ የጦርነቱን ሂደት አካሄዱን ባለፈው ጦርነት ላይ ምን አይነት ስህተት ሰርተናል አሁን ምንድነው ማስተካከል ያለብን ብለው የተፈራረሙበትና የተነጋገሩበት እና እንደ ሰነድ ይዘው በዛ መሰረት እየተመሩ የሄዱበት አካሄድ አለ። ዋናው እነሱ ምንድነው ጦርነቱን ከተሞችን በመያዝ አሸነፈን ማለት ፖለቲካል ድሎች ይኖሩታል። መቀሌን አስተዳደርን ሸሬን ያዝን ምናምን ትልልቅ መቀሌ ሲባል የሚሰጠው የራሱ የሆነ ትርጉም አለ፣ ፖለቲካል የሚሰጠው እንትን አለ። ከዛ በተረፈ ግን እሱን በመያዝ ያችን ክልል ማስተዳደር እንደማይቻል ይታወቃል። ስለዚህ ይሄንን ደግሞ ማድረግ ያልቻል ነው ባለፈው ክልሉን ስንቆጣጠር ያን ሁሉ አትሮሲቲ እንግዲህ እንዳደረጉ ሁሉም የዓለም አቀፍ የሂውማን ራይትስ እንትኖች የገለጹት እንዳለ ሆኖ ከዛም የበለጠ ህዝቡን ሊያንበረከክ የሚችል ነገር አላደረግንም። አንደኛው ቢያንስ 300 ሶማን ነው 3 ሚሊዮን ህዝብ ኢንተርናሊም ምንም ዲስፕሌስድ መሆን አለበት። ህዝቡ በየቦታው ከተበተነ የትግራይ ህዝብ በየቦታው እንትን ካለ ለራሱም የሚኖርበት እንትን የሚልበትም ሁኔታ ስለማይኖረው እንኳንስ ልጆቹ የሚታገሉትን ለመደገፍ ወይንም ትግሉ ለመደገፍ ወይንም ከሚታገሉት ኃይሎች ጋራ የራሱን እንትን ለማድረግ ይቅርና በመኖር በማለመኖር አይነት ጥያቄ ላይ ይሆናል። ስለዚህ የመጀመሪያው ስራ ማድረግ ያለብን አትሊስት 3 ሚሊዮን ህዝብ ዲስፕሌስድ መሆን አለበት። ወደ ኤርትራ የሚወሰደው ታፍሶ የሚሆምና ወደ ኤርትራ ዲስፕሌስድ እንዲሆን፣ ወደ አማራ ክልል የሚሄደውም ወደ አማራ ክልል እንዲሆን፣ ከዛ የተረፈ ካለ ደግሞ እዛው ትግራይ ውስጥ አይዲፒ ይሄ ኢንተርናል ዲፕለስ ካምፖች ውስጥ ብቻ የሚኖር አይነት አድርገን በጣጥሰን የዛኔ ከምንጩ እናደርቀውና የሚታገለውን ኃይል በዛ መልኩ አንበርክከን መግዛት እንችላለን የሚል በጣም ጭካኔ የተሞላበትና ምናልባትም ለመተግበር በጣም አስቸጋሪ ምናልባት ያው አሁን የያዙት የሚባሉት አካባቢዎች ላይ ደረሰ የሚባለው እልቂት እናንትን የዚህ አንዱ እንትን ነው። ሁለተኛም ገና ወደ ከተሞች ከመድረሳቸው በፊት የሚተኩሱት ሮኬቶች እናንትኖች ገና ሰው ደንብሮ ነው አካባቢውን እየለቀቀ ከስንት ኪሎ ሜትር ርቀት ገና እነሱ ሳይደርሱ እየወጣና እየተበተነ ያለው እና የእነሱ ስትራቴጂ በዚህ መልኩ አድርገን አንበርክከን ማስተዳደር እንችላለን ባናስተዳደርም በዚህ አይነት መልኩ የተበታተነ ኃይል ነገ ለእኛ ስጋት በማይሆን መልኩ እናደርገዋለን የሚል ስትራቴጂ ይዘው እንጂ ያለፈው ተሞክሮ የሚያሳየው እንደማይሆን ነው። በዓለምም ታሪክ አንድ ህዝብ ካመፀና አልፈልግም ካለ እስከ መጨረሻው አንበርክከው የምታኖርበት እድል አናሳ እንደሆነን የሚዘነጉት አይመስለኝም። ቢያንስ ግን ለተወሰነ ያህል ዓመታት እንደዚህ አድርገበታትነን እናንትን ብለን ለእኛ ስጋት እንደማይሆኑ አድርገን ክልሉንም ለአማራ ክልል የሚሰጠው ተሰጥቶ ኤርትራ የሚወስደውም ወስዶ የተቀረው ደግሞ ተበታትኖ የሚኖርበት ሁኔታ እንፈጥራለን ከሚል አካሄድ እንደተነሱ ይታወቃል። መሬት ላይ ያለው ሁኔታ ግን በሚፈለገው መልኩ እንደሆነ ቀደም ስለ እንትኑ ሲነሳ አንድ ኢትዮጵያ ላይ የሚኖረው ጫና እዚህ ስምምነት ላይ ሊያመጣ የሚችለው ፋይዳ አለ ወይ የሚለው የኢትዮጵያ መንግስት ቅድም አንተ እንዳልከው ከመጀመሪያው ወደዚህ ድርድር ሲገቡ ኢቭን ቀኑንም ስኬጁል ሲያደርጉ እነሱ በሚፈልጉት ጊዜ በዚህ ያህል ጊዜ ውስጥ እስከ 24 ኖቬምበር ኦክቶበር 24 ድረስ መቀሌን እንቆጣጠራለን፣ መቀሌን ከቆጣጠርን በኋላ ጌም ኦቨር እንላለን፣ እንደውም በቃ ለነሱም አምነስቲ ምህረት እንዲደረግላቸው ለመሪዎቹ የወጡትን በዛው እንዲቀሩ የተቀረውን እጁን እንዲሰጥ ምናምን የሚል አይነት እንትን ይዘው ነበር የተነሱት። ያ ነገር በሚፈልጉት መልኩ እየሆነ እንዳልሆነ ለዚሁም እጅግ በተለያዩ ቦታዎች የምንሰማው ኢንፎርሜሽኖች እንግዲህ እንደሚያሳዩት በጣም ይህንን ነገር ለማስፈጸም ያላለቀ ኸልቅ የለም ነው ማለት ያላለቀ በጣም በአይነ ጭፍን አይነት የሆነ የጦርነት ሂደት ቅድም አብዲም እንዳለው እጅግ በጣም ከፍተኛ እልቂት በቃ የትም ፍጩ ዱቄቱን አምጩ በዚህም ያለቀው አልቆ ይህን ነገር ማሳካት አለብን የሚል እንደ መጀመሪያ ግብ እርግጠኞችም ስለነበሩ ነው። አሁን ቅድም ያልከውን ዶክተር ስሜነ ምናምን የሚባለውን ሰውዬም
አስተዳዳሪ ማድረግ ለተወሰኑ የትግራይን አስተዳደራሉ የሚባሉ ከተለያዩ ብሔር የተውጣጡ ሰዎችም ትሬኒንግ ሲሰጥ ነው የነበረው ከሁለት ሶስት ሳምንት ከወር በፊት አካባቢ ጀምሮ እና ሰርተን ነበሩ። በዚህም በዛም ይህንን ነገር እንደዚህ አድርገን ቢያንስ ያችን ከተማ ለአጭር ጊዜ የሚሆን በምን ተቆጣጥረን ከዚህ ጫና መውጫው መንገድ ይኸው አልቋል ጦርነቱ። ስለዚህ ይሄ ውይይት አትበሉን የሚለውን በዚህ መልኩ ማምለት እንችላለን። ለምን የተለያየ ፕሮሚስ ገብተው እስካሁን ድረስ አያሳኩት ቀርቶ የመጨረሻው ቦክስ ውስጥ ነው አሁን የኢትዮጵያ መንግስት የገባው አጣብቅኝ ውስጥ እና ይህንን አጣብቅኝ ለመውጣት ደግሞ የመጨረሻው ስትራቴጂክ እንደ ምንድን ነው ኤግዚት እንትን የወሰዱት ጦርነቱን መቀሌን ተቆጣጥረን አሸንፈናል በሚል ለማድረግ ነው የነበረው። ፕራክቲካሊ ደግሞ ይሄው ነገር እየሆነላቸው አይደለም። በዛም የተነሳ ነው እጅግ በጣም ብዙ ጫና እየተፈጠረባቸው ያለው እና ያላሰቡት ኮርነር ውስጥ ገብተው እየተቀረቀሩ ነው የሚመስለኝ። ይሄ ነገር መሆን ካልቻለ ቢያንስ መሰረታዊ የሆኑ ሶስት ነገሮች ሴሴሽን ኦፍ ሆስቲሊቲ የተኩስ አቁም ስምምነት ካልተደረገ፣ እህሎች በአግባቡ ኢንሂንዱርድ ሁማኒቴሪያን አክሰስ የሚሉት ነገር ካልተፈቀደ እና የሆነ አንድ ሁለት ሶስት ነገሮች በዚህ ስምምነት ላይ ከንትን ካላለ ኢትዮጵያ መንግስት ላይ እጅግ በጣም ጠንከራ ያለ እርምጃ እንደሚወሰድበት እንደዚሁም ደግሞ እንግዲህ ኤርትራ ላይ ምናልባት እነሱ ጫና ማድረግ በቀጥታ ስለማይችሉ ሊሆን ይችላል አሜሪካኖቹ እና አረብ ኤምሬትን ምናምን እያናገሩ ነው የሚወስዱበትን ነገር የሚወስዱበት ይመስለኛል። እና ይህን ይመስላል መዋባ ባጭሩ። ሰዓቱ እየሄደ ስለሆነ አንድ ሁለት ነጥብ ልጀምር። ሮ እሺ፣ እንደማጠቃለያ ሄድበት ቀጥ እንደማጠቃለያ ዶክተር አለሙ ሲሜ መሰየማቸው ያስተዳድራሉ አስበውት አይመስለኝም። ድርድሩ ላይ ያሉት ህወሓት ሰዎችን ጫና የመፍጠር እንዲበሳችሁ አይተራ ፕሮፓጋንዳው ኢኮኖሚስት መቀሌ መቆጣጠሩን ደርሰዋል። ከፍተኛ የሚዲያ ፕሮፓጋንዳ ተሰርተዋል እና እዛ ያሉት የህወሓት ኃይሎቹን የመበሳጨት ብልጽግና ከዚህ ማደናቀፍ ስብሳ እንትኑን እያለ ድርድሩ በቃ ለምን እንደራደራለን ውጤት ከወጥቷል ለማስተዳደርም ሰው ሰይሟል የምል ከፍተኛ እንትን ጥረት እያደረጉ ነው። ፕሮፓጋንዳውም አለ። አንደኛ ብልጽግና ከዚህ ድርድር መውጣት አይፈልግም፣ አይችልም። ዓለም አቀፍ ተጽዕኖ ያውቃል። ድርድሩ ማይሳካ ከሆነ ስፔሻሊ በኢትዮጵያ በኩል ከሆነ የሚደርሳቸው ያውቁታል። እንደ በፊቱ አይደለም አሁን እርምጃ ጠንካራ እርምጃ እንወስዳለን የሚሉት ነው። ሌላው ነጥብ ስትራቴጂው ነው። ትግራይ ህዝብን የመበተን የመፈናቀል እንዲሰደድ የማድረግ የሚለውን በዚሁ በታሪክ አጋጣሚ ለመግለጽ ነው። ሶማሌ ህዝብ ላይ በአውሮፓ አቆጣጠር 1977 ጦርነቱ በኋላ ተሰርቷል ይሄ ስትራቴጂ። አይ ቲንክ አሁንም በህይወት ያሉ ይመስለኛል እነዚህ ሰዎች ያንን የሰሩት ከጦርነቱ በኋላ ከሶማሊያ ጋር ምናምን ተብሎ ወደ ስንት ሚሊዮን ሶማሌ ህዝብ ነው ከሀገር እንዲወጡ የተደረጉት። በግድ ድሬዳዋም ጅጅጋ ስትሄድ አሁን ቀበሌ ቤቶች አሉ፣ 30,000-40,000 ቀበሌ ቤቶች ተብሎ የተመዘገቡት። ያኔ ነው ሰው ህዝብ ከቤት ታፈናቅሎ እንዲበተን ተደርጓል። አሁን ስታይ ስትራቴጂ ይሰራል አይሰራም? ለምን ጊዜውም ተቀይሯል፣ ሁኔታውም አይሰራም፣ አለም አቀፉም የነበረውን አይደለም። ይህንን ለመጀመር ነው እና ይህንን ጦርነት ማብቂያው በፖለቲካዊ ሶሉሽን እንጂ ጦርነት የለውም። ጥሩ ጥሩ፣ እጅግ በጣም አድርጌ አመሰግናለሁ። እንደተባለው ይሄ ችግር ይሄ በድርድር በውይይት ካልሆነ በስተቀረ በጦርነት መፍትሄ እንደማያገኝ ሁሉም ሰው ያመነበት ሀቅ ነው። ዶክተር አብይ እና ፕሬዚዳንት ኢሳያስ ብቻ ናቸው በሌላ መንገድ እንፈተዋለን ብለው እየታገሉ ያለው። ይሄ ነገር ደግሞ እንግዲህ ማህበረሰቡ በጣም ከፍተኛ ዋጋ እያስከፈለው ያለ ክስተት ነው። ይሄ ጦርነት በሰላም ካልተፈታ በስተቀረ ኢትዮጵያ እንደ ሀገር የመቀጠል እድሏንም በጣም አድርጎ የሚያጠበው ነው የሚሆነው። ደግሞ ይሄ ችግር በሰላም ካልተፈታ በስተቀረ ችግሩ ደግሞ የመስፋፋት እድሉም በጣም ከፍተኛ ነው የሚሆነው እና ይሄ ነገር በደንብ ቢታሰብበት ጥሩ ነው። በሌላ በኩል
በተለይ የተወሰኑ ትንሽ ነገሮች መቀየር ይሄን ዳይናሚክስ ቶታሊ ሊቀየር እንደሚችለው ደግሞ ማሰብም ጥሩ ነው። አንድ ፕሬዝዳንት ኢሳያስ የሆነ ነገር ቢሆኑ ታሪኩ በሙሉ የሚያበቃበት ሁሉ ነገር ኮላፕስ የሚያደርግበት ሁኔታ ነው። ይህንንም ነገር ኮንሲደር ማድረግ ያስፈልጋል። እና ስለዚህ ካውዝ በካውዝ ነገሮች ውስጥ ይልቅ ኦርደርሊ በሆነ ፋሽን ነገሮችን ማድረግ የተሻለ ነው የሚል እምነት አለን። ይህንንም መልእክት ማስተላለፍ እንፈልጋለን። ውድ አድማጮቻችን እንግዲህ ለዛሬ የያዝንላችሁ ፕሮግራም ይሄንን የመሰለ ነበር። ዶክተር